ክብራስና ክብራን አድማጮች የፍቅር ቀጠሮ ፕሮግራም በተወዳጅ ጣቢያ ብስራት ፌም አለ በ1.1 ላይ እያደመጣችሁ ትገኛላችሁ። ሁላችሁም አብራችሁን ስለሆናችሁ ከልብ ነው የምናመሰግነው። ቀደም ሲል እንግዲህ ከድምፃዊ ዳዊት ጋር ያደረግነውን አጠር ያለ ቆይታ ነበር አስደምጠን ከተመልሰን የተገናኘ ነው። በተደጋጋሚ እንግዲህ በፌስቡክ ወይንም ደግሞ በማህበራዊ ድረገጾች ላይ ከምንመለከታቸው ነገሮች ውስጥ እንግዲህ እውነት የሚመስሉ ግን እውነት ያልሆኑ መረጃዎችን እናነባለን ወይም እናደምጣለን። ያም ነገር እንግዲህ በድምፃዊ ዳይት ላይ የተደገመ ነው የሚመስለው። በእርግጠኝነት አንድም ብቻ ሳይሆን ሁለት እና ሶስት የመገናኛ ወይንም የድረገጽ ትላልቅ ድረገጽ ማለት ብዙ ተመልካች ተከታይ ያላቸው እነዚህ ድረገጾች ላይ እንግዲህ ዳይት በእርግጠኝነት ግራ ጎኑን አገኘ የሚሉ መረጃዎች ነበሩ። ሆኖም እሱም እንግዲህ ቀደም ሲል ከፍቅር ቀጠሮ ጋር ባደረገው አጠር ያለ ቆይታ ይህ ነገር ከእውነት የራቀ ነው በሚል እንግዲህ ተናግሯል። በዚህ ሰዓት ላይ እንግዲህ ምንም አይነት ለእንደዚህ አይነት ነገር ቦታ እንደሌለውም የተናገረው ምናልባት እንግዲህ የምታደንቁትም የምታፈቅዱትም እንደዚህ አይነት ነገር እያሰባችሁትም ያላችሁ አጠር ያለ ቆፍጠን ያለ መልስም የሰጠ ይመስለኛል። አብራችሁ እንድትቆዩ ነው በድጋሚ የምጋብዘው። እዚህ ስቱዲዮ ውስጥ እንግዲህ አለም ሰገር ምን ነው ብቻህን እየተባልኩኝ ይገኛለሁ። ያው ከአቅም በላይ በሆነ ምክንያት እንግዲህ ቤተልሔምም አብይም እዚህ ስቱዲዮ ውስጥ መገኘት አልቻሉም። ከኔ ጋር እንግዲህ ለሶስት ሰዓት ቆይታ የምናደርግ ይሆናል። በተለይ እንግዲህ 8605 ላይ ወይክን እያስቀደማችሁ ሀሳብ፣ አስተያየት እንዲሁም ሁሉንም ነገር ብታደርሱኝ ፕሮግራማችንን የተመለከተ ማለት ነው ወደ እናንተ መልሼ የማደርሳቸውን ጉዳዮች የማደርስ ይሆናል። እንደ ግብዓት የምንወስዳቸውን ደግሞ በግብዓትነት የምቀበል ይሆናል ማለት ነው። ተፈላላጊዎችን ወደ በኋላ ላይ አስተዋውቃቸዋለሁ። ከዛም ባለፈ ደግሞ የፍቅር ታሪክም በሁለት ክፍል ተከፍሎ ወደ እናንተ የሚደርስ ይሆናል ማለት ነው። አካል ጉዳተኝነት እንግዲህ በህይወቷ ውስጥ ያለውን የህይወቷን እንቅስቃሴ ፈታኝ ያደረገባት ከዩኒቨርሲቲ ጀምሮ የጀመረችው የፍቅር ታሪክ ደግሞ ወዳሉና ውጣ ውረድ ስለወሰዳት አንዲት ወጣት እንግዲህ እሷን የምንጋብዝ ይሆናል ማለት ነው። ወደ በኋላ ላይ ነው ይህንንም ታሪክ እንግዲህ ወደ እናንተ የማደርሰው። በቆይታችን ከምንመለከታቸው ሌሎች ጉዳዮች መካከል እንግዲህ በሁለት ልጆቿ ፊት ስለተደፈረችው አንዲት እናትም እናወራለን። አንድ ቀን ለጋብቻ ሲቀረው እጮኛውን የህይወት ስላጠፋው ኢትዮጵያዊ ወጣትም የምነግራችሁ መረጃ አለኝ ማለት ነው። እነዚህን ሁሉ እንግዲህ ከኛ እያደመጣችሁ አብረን እንቆያለን። ግጥምም አዘጋጅተናል። ቀጥለን እንግዲህ ግጥሙን የምናስደምጣችሁ ነው የሚሆነው። ወደዛ ከማለፋችን በፊት ግን ቀደም ሲል እንደ መሸጋገሪያ ወደ እናንተ ያደረስኩት የብሩኖ ማርስን ሙዚቃ ነበረ። ብሩኖ ማርስ እንግዲህ ትናንትና ላይ በተካሄደ የግራሚ አዋርድ 2018 መርሃ ግብር ማለት ነው በስድስት ዘርፎች ላይ አሸናፊ እንደነበረም ተሰምቷል። ሶንግ ኦፍ ዘ ኢየር ወይም የአመቱ ምርጥ ዘፈን በሚል እንዲሁም ደግሞ የአመቱ ምርጥ አልበም፣ የአመቱ ምርጥ የአርኤንድቢ ፐርፎርማንስ በሚል እንግዲህ በበርካታ ዘርፎች ላይ ይኸው ብሩኖ ማርስ እንግዲህ አሸናፊ ሆኗል ማለት ነው። በነገራችን ላይ በዚህ የዘንድሮ የግራሚ አዋርድ ላይ በርከት ያሉ አዳዲስ ጉዳዮች ተሰምተዋልም ታይተዋልም። ምናልባት ከዚህ በፊት እንግዲህ ግራሚ አዋርድን ስናቀው በሙዚቃ ብቻ የሚነሱ ጉዳዮች ናቸው እዚህ መድረክ ላይ የሚታዩት። አሁን ግን ፖለቲካም በተወሰነ ጣልቃ ገብቶበታል እየተባለ ይገኛል። እድሜ ለዶናልድ ትራምፕ ይግባና እንግዲህ በርካቶቹ ዶናልድ ትራምፕን በመቃወም ማለት ነው፣ ሂላሪ ክሊንተንን ሁሉ በመጋበዝ ማለት ነው እዚህ መድረክ ላይ እንግዲህ ፖለቲካ የሚሸቱ ጉዳዮችን ስንመለከት ነበር። ከዛም ባለፈ ደግሞ ሴቶች ላይ እየደረሰ ያለውን ጥቃት ምክንያት በማድረግ እንግዲህ መረጃዎችም መልእክቶችም ሲተላልፉበት የነበረ መድረክ ነበር ትናንትና የተካሄደው የ2018 የግራሚ አዋርድ ማለት ነው። ሌላ የዘንድሮን መድረክ ላይ የተካረጉ ጉዳዮች መካከል እንግዲህ ግራሚ አዋርድ ላይ ከሚሰጡ ወደ 86 ከሚጠጉ ሽልማቶች መካከል በርከት ያለው ቁጥር እንግዲህ ከዚህ በፊት ሴቶች ነበሩ ሲወስዱ የነበረው እና የዘንድሮ የግራሚ አዋርድ ግን 17 ሽልማቶች ብቻ ናቸው ለሴቶች የተሰጡት ማለት ነው። አብዛኛው ቁጥር ያለው ሽልማት ደግሞ ለወንዶች የተበረከተ ሆኗል ማለት ነው። ለወንዶች ከተሰጠ ውስጥ እንግዲህ ቀደም ሲል እንደነገርኳችሁ ብሩኖ ማርስ ቀደም ሲል ያደመጥነው ድምፃዊ ማለት ነው ወደ 6 የሚጠጉትን ሽልማቶች ጠቅሎ መውሰድ የቻለ ነው። በቆይታችን ከምንመለከታቸው ጉዳዮች መካከል ቀደም ሲል ያስተዋወኳችሁን አንድ ጉዳይ ላጋራችሁ። እዚሁ አዲስ አበባ ዙሪያ ላይ የተፈጠረ ጉዳይ ነው። በዱከም ከተማ ማለት ነው ቀለበት ሊያደርግላት እንግዲህ ወይንም የሰርግ ቀናቸው ይቀርባል። እነዚህ ወጣቶች ማለት ነው የሚጠበቅባቸውን ነገር ሁሉ ተዘጋጅተው ለቤተሰብም አሳውቀው ማለት ነው የሰርግ ቀናቸውም ይደርሳል። አንድ ቀን ብቻ ሲቀራቸው እንግዲህ ዳንኤል አለሙ የተባለ ወጣት ማለት ነው ዱከም ውስጥ በቀበሌ 01 አካባቢ ነው
ተማሪ የሆነ ወጣት ነው እና ጓደኛውን ወይንም ደግሞ ለገባት የተዘጋጀችውን እጮኛውን ማለት ነው ቤቱ ይጠራታል። ለቤትም እንግዲህ ማድረግ ያለባቸውን ነገሮች ሁሉ እየተወያዩ ባሉበት ሰዓት እንግዲህ በመሀል አንድ ነገር ይፈጠራል። ስልኳ ይጠራል። ስልኳ በሚጠራበት ሰዓት እንግዲህ ስልኩንም ታነሳና ታወራለች። በመሀል ግን የስልኳ ላይ ስታወራ የነበረው ወይንም ደግሞ ስታናግረው የነበረው ግለሰብ እንግዲህ ደስታን አልሰጠውም ለዳንኤል ማለት ነው። ለምን ከማልፈልገው ሰው ጋር የስልክ ልውውጥ ታደርጊያለሽ ወይንም ደግሞ ታወሪያለሽ በሚል መነሻነት እንግዲህ በስለት መሳሪያም በንዴት ማለት ነው ሊያገባት አንድ ቀን የቀራትን እጮኛውን ህይወቱን ማጥፋቱን የተሰማው። ይህ ነገር እንግዲህ ከተሰማም በኋላ ወዲያውኑ ነበረ ለፍርድ እንዲቀርብም እየተደረገው ማለት ነው። በነገራችን ላይ ወጣቱ የእጮኛውን ወይንም አንድ ቀን ሊያገባት የቀረችውን እጮኛውን የገደለው ወጣት ማለት ነው ወዲያውኑ አልነበረም ወደ ፍርድ የቀረበው ማለት ነው። ግን ራሱ ነበር ዘግየት ብሎም ቢሆን እጁን ለፖሊስ መስጠቱ የተሰማው። በኋላ ላይ ግን በፍርድ ቤት ውስጥ ጉዳዮቹ ከታዩ በኋላ ማለት ነው ይህ ወጣት እንግዲህ 14 ዓመት እስራት በእስር ቤት ወይንም ደግሞ የ14 ዓመት ቅጣት እንደተቀጣም ነው የተሰማው ማለት ነው። እዚሁ በፊንፊኔ ወይንም ደግሞ በአዲስ አበባ ዙሪያ በዱከም ከተማ እንግዲህ ቀለበት ሊያደርግላት አንድ ቀን የቀራትን ወጣት የገደለው ግለሰብ እንግዲህ ዳንኤል አለሙ የተባለው ግለሰብ እንግዲህ እንዲሁ ቀደም ሲል እንደነገርኳችሁ የ14 ዓመት እስራት መከናነቡም ተሰምቷል ማለት ነው። ትንሽ አሳዛኝ ይመስላል። አንዳንዴ በትዕግስት ልናልፋቸው ልናወራባቸው ልንወያይባቸው የሚገቡ ጉዳዮች ግን በእንደዚህ አይነት መልኩ መቋጨት ብዙዎችን ያሳዝናል። ለመጋባት አንድ ቀን የቀራቸው ወጣቶች ናቸው በእንደዚህ አይነት መልኩ ማለት ነው የሰርጋቸውንም ቀን እንኳን ማለት ሳይችሉ ህይወታቸው በእንደዚህ አይነት መልኩ እሱም ህይወቱ አልፎ እሱም እንግዲህ በእስር ቤት 14 ዓመት የሚያሳልፍበት አጋጣሚ ተፈጥሯል ማለት ነው። አስተያየቶች እየመጡ ይገኛሉ። ሁላችሁንም ከልብ አመሰግናለሁ። 8605 ነው። ይሁንም ዋይኬን እያስቀደማችሁ በፌስቡክ ገጻችን ላይ የፍቅር ቀጠሮ የሚለውን በአማርኛም በእንግሊዝኛም የተጻፈውን ላይክ በማድረግ እንግዲህ መልእክታችሁ ልታደርሱን ትችላላችሁ። የፍቅር ቀጠሮ ፕሮግራም እንግዲህ ያለፉትን 3 ዓመታት ከእናንተ ጋር በርካታ ጉዳዮችን እያነሳ ለበርካቶቻችሁ የተሳካ ቤተሰብ ህይወት እንዲኖራችሁ እንዲሁም ደግሞ የትዳር አጋር ወይንም የህይወታችሁን አንድ አጋር ፍለጋ በፍቅር ቀጠሮ ፕሮግራም ላይ እንግዲህ አጋጣሚዎችን ለመጠቀም የመጣችሁ በዚህ ፕሮግራም ላይ ተስተናግዳችሁ እንግዲህ የሰመረ ህይወትን መጀመር የቻላችሁ በጣም በርካቶች አላችሁ ብለን ነው የምናስበው። እስከ ቅርብ